የነሐሱ ደጅ ሳይ መልካም ይሆናል። አሜን። ታሪክ ይቀየራል። አሜን። የጌታ ክብር ያገኛቸዋል። አሜን። በጎኔ ላለው ለአንድ ሰው እጅ ያዝለት እስቲ አንዴ። እኔ ምን ይበልስ የሆነ ነገር በቅርቡ እንደሚሆን አምናሃል? ወደ እጅ እንደሚገባ ሰምተሃል? ብለ አሰማ ስማ ብለ እግዚአብሔር በዚህ ሳምንት በዚህ በ15 ቀን 2010 ከማለቁ በፊት እንደ ድንገት ስኬቱ ያንተ ይሆናል። ስኬቱ ያንተ ይሆናል። እሱ ተውዶ ለአንተ ሊገር ያንተ ይሆናል። ያንቺ ይሆናል። በኢየሱስም የጌታ ክብር ያገኛቸዋል። ለጌታ ስምደም ክብራንቱና ክብረም ስ የእግዚአብሔር ክንድ በዚህ ጉባኤ ላይ በኃይል እንዲወርድ፣ የተኛው ጨለማ እንዲወገድ፣ ሰላማችሁ ፈጽሞ እንዲመለስ፣ የሄደባችሁ ምርኮ እንዲመለስ፣ ነገሮቻችሁ አዲስ እንዲሆን፣ የትላንትና ህይወት የሚያስረሳ አዲስ ኃይል እንዲያገኝ እኔ ዛሬ ጸልያለሁ። ይህ ጸሎት ከጸለኩ በኋላ ከጸሎቱ በኋላ ማነው ለብዙዎቻችሁ ምርኮ ይመለሳል። ለአንዳንዱ የሰላም ምርኮ፣ ለአንዳንዱ የስራ ምርኮ፣ ለአንዳንዱ የትዳር ምርኮ የተኛው ጉዳይ ይሁን። እስከ ዛሬ በህይወት እየቆየብን ነገር ሁሉ ይስተካከላል። እግዚአብሔር እንደ ድንገት ይጎበኝሻል። እንደ ድንገት ይጎበኛቸዋል። እሱ ባያለ ኢየሱስ አለ። ድገሙሲ። እኔ የማየው ድንገታችን የመጀመሪያው ወደ ቃል ከመሄድ በፊት እየሰማ ያለው ድንገታችን የማየው ማለት ነው። እስከ ዛሬ ብዙዎቻችሁ ማለት ነው ለፋሚሊያችሁ ሸክም ሆናችኋል። አንዳንዱ ለወንድሙ ሸክም ሆኗል። አንዳንዱ ለአባቱ ሸክም ሆኗል። አንዳንዱ ለብዙዎች ሸክም ሆኗል። በአንተ ህይወት ላይ የብዙ ሰዎች አሻራ አለ። እንደዚህ እየሆንክ መጥተሃል። ወይኔ ጌታ እግዚአብሔር ሆይ እስከ መቼ ነው እያሉ ወደዚህ ጉባኤ እየመጡ ሰዎች እንዳሉ የጌታ መንፈስ ያሳየኛል። እስከ መቼ ድረስ እንደዚህ አይነት ህይወት? ስራ አለ ግን ያንን ስራ አትፈልገውም። ልጆች አሉ ግን አሁን ይሄን ኑሮ አትፈልግም። ግን በማይመች ህይወት ችልህ እስከዛሬ የመጣህ አንተ የእግዚአብሔር ሰው፣ እግዚአብሔር እንዲህ ይላል፣ ከዛሬ ጀምሮ ለቤተሰብ ሸክም አትሆንም። እኔ አምላክ እኔ አባት አንተን በእግሬ አቆማለሁ። እኔ በእግሬ አንተን አቆማለሁ። እኔ በእግሬ አንተን አቆማለሁ። ይኸውላችሁ ከዚህ በኋላ ለማንም ሸክም አትሆንም። ግን ትሸከማችኋለህ። እነሱ በአንተ ያርፋሉ። እስቲ ሁሉ ሰው ወንበሩን ወደ ላይ ከፍ ያደርግ። ሴ ወንበራችሁን ከፍ አድርጉ። ሴ የተቀመጣችሁ ወንበር ከፍ አድርጉ። ሴ ለታታቱ ካላሮ ሲነት ከማማ ሳፕላ ኩረ ሲነት ከፈ ፓሳ ኩረ ሲነት ሃሌሉያ። አሁን እንዘምራለን። የፈታይ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በል ተነሳና ተፈቶ ቁጭ የለም ይሰማልንታ የዘመና ታሪክ ተቀይሯልና ለፈታይ ምስጋና ላዳለኝ ለኢየሱስ ለጌታዬ ለፈታይ ላዳለኝ ለኢየሱስ ለጌታዬ የፈታይ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በል ተነሳና ተፈቶ ቁጭ የለም ይሰማል ጩኸቴ የዘመናት ታሪክ ተቀይሯልና ለፈታይ ላዳነኝ ለጌታዬ ላዳነኝ አስቸጋሪ ሁኔታ ከበበኝ በገናዬን ወስዶ አሰቀለኝ መፍትሄ አጣሁበት አሰን ጠላቴ እንደሳለው እንዲህ ስሆን
ፈጥቼ በገናዬ ሳነሳ ኢየሱስ ከዙፋኑ ተነሳ። ምስጋናዬ አላቋርጥም ችግር ቢበዛ እጨፍራለሁ ሁሉም በደስታ። አትከልክሉኝ አታስቆሙኝ ስደጋግመው ሁሉም ሰው ወደ ዛሬ ነው መስገብ የሚታየው አጥልቅብኝ ጀምበር አበሬ ጌታ ብሎኛል ኖረ በኪዳኔ። አጥልቅብኝ ጀምበር አበሬ ጌታ ብሎኛል አንድ ሰው አንደበቴ። አጥልቅብኝ ጀምበር አበሬ ጌታ ብሎኛል ኖረ በኪዳኔ። አጥልቅብኝ ጀምበር አበሬ ጌታ ብሎኛል ኖረ በኪዳኔ። አጥልቅብኝ ጀምበር አበሬ ጌታ ብሎኛል። ጌታ ይባረክ። አሁን ቁጭ በል እስቲ። የኔ አሁን ትልቁ ችግር ማለት ነው የወንበሩን ጉዳይ አይደለም፣ በደንብ ይግባለህ። አሁን አንተ ቁጭ ስትል ወንበር ላይ ቁጭ ብለሃል። በሱ ነው ያረፍከው፣ ከደከም በሱ ነው የምታረፈው። ብዙዎቻችሁ ልክ እንደዚህ ማለት ነው ትደክማለህ። ሰው ጋር እየሄድክ ነው የምታረፈው። በራሴ ማረፍ ያቃተ ሰው እዚህ አለ፣ በራሴ ማለት ነው። አሁን ታሞ የመጣ ሰው መቆም ባይችልም መቀመጥ ይችላል። ልክ እንደዛ ማለት ነው ለሰው ሸክም የሆናችሁ ሰዎች አላቸው። እግዚአብሔር ግን እንዲህ ያለኝ በሚገባው በዚህ በአዲስ ዓመት ብዙዎች ባንተ ያርፋሉ፣ ብዙዎች ባንቺ ያርፋሉ። የዛሬ ህይወትሽ አትጂ ነው ያለኝ። ዛሬ ማይቢ ወይ አካውንት ባዶ ነው፣ ወይ ሰላም የለም፣ ወይ ጓደኛ የለም፣ ወይ ዶክመንት የለም፣ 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 የለም ነው። ከማይታወቅ ቦታ የምታይ ጉዞ ያደርግልሃል። የሰራዊት ጌታ ካንተ ጋር ይሆናል። ስለዚህ አንተ ራስህ ማን ነው? እስቲ አሜን። አንድ ቀን መጣና እግዚአብሔር እንዲህ ያለው ለአብርሃም፣ አብርሽ አቤት፣ ካለበት ሀገር ውጣ ነው ያለው። ካለበት ሀገር፣ ከዚህ ከተማ፣ ከዚህ መንደር፣ ከምታውቀው ሀገር ውጣ፣ እኔ ወደ ማሳይ ምድር ውጣ። በሰዓቱ ኬንያም አልተባለም፣ አሜሪካም አልተባለም፣ ውጣ ነው የተባለው። እኔ ወደ ማሳይ ምድር። አብርሃም የሚያውቀው አንድ ነገር ብቻ ነው፣ የሆነ ሀገር እንዳለ ያውቃል እንጂ ሀገሩን አያውቅም። ኪ የሆነ ሀገር እንዳለ ያውቋል። ውጣ ነው ያለው። ውጣ ስል ማነው? እሺ እኔ እንደ ቃል አንተን አምኜ ከወጣው በሰው ሀገር ምን ታደርግልኛለ ብሎ ይጠይቋል። አንተ እንደ ቃል ውጣ እንጂ እኔ ምን አንተ እሺ በላይ እንጂ በሰው ሀገር እኔ አንተን አከብራለሁ። አሜን። በሰው ሀገር እኔ አንተን አከብራለሁ። አሜን። ስምን ደሞ አገናለሁ። አሜን። ስምን ደሞ አገናለሁ። አሜን። ለብዙ አይዛቦች አባት አደርጋለሁ። አሜን። ለብዙ አይዛቦች አደርጋለሁ። እኔ ነብይ ቃል አውጣለሁ። የት እንዴት እንዳትል ጌታ በህይወቱ ጌታ ራሱ ማነው WH ወርድ አይፈልግም። እንዴት ሆኖ ከየት በኩል ማን አለ ይሄን ብትል ደስ አይለውም። ጌታ አንተ እንደ ቃል ውጣ፣ እግዚአብሔር ያኖራል። አንተ እንደ ቃል ውጣ፣ ታሪክ አይበላሽም። አንተ እንደ ቃል ውጣ፣ እግዚአብሔር ያደርግልሃል። አንተ እንደ ቃል ውጣ። ከመጥመታቱ ካላሮ ዘኔ ተከማ ላሮ ዘና ተከም። ብዙዎቻችሁ ከዚህ ቀን ደሞ ትወጣላችሁ፣ መውጣት ይሆንላችኋል። አንዳንዱ ወደ ስራ፣ አንዳንዱ ወደ ክብር ቦታ፣ አንዳንዱ ወደ ምቹ ቦታ። አምላክ እግዚአብሔር ያየልክ ልዩ ነገር ዘንድሮ ይፈጸማል። በሚመጣው ዘመን እስራኤል ስር ይሰዳል። በሚመጣው ዘመን እስራኤል ስር ይሰዳል። ያዕቆብ ደግሞ ያብብሃል፣ ያጨበጨብሃል። እንዲህ ይሆናል። በሚመጣው ዘመን ሕያው እግዚአብሔር አንተ ስር ትሰዳለህ። ወይኔ ወይኔ! አንተ የእግዚአብሔር ሰው በሚመጣው ዘመን ክሳራ አይጠብቅም፣ ውርደት አይጠብቅም፣ ለቅሶ አይጠብቅም፣ ሐዘን አይሆንብን፣ ጨለማ አይሆንብን፣ ክሳራ አይሆንብን። እግዚአብሔር ታሪክን ይቀይራል። እስቲ አንድ ሰው እግዚአብሔር በሉሴ። ማን አልከኝ? ይህ አምላክ ታሪክን ይቀይራል። ደስታችሁ ፈጽሞ ሙሉ ይሆንላችኋል።
ኢየሱስ ጌታ ነው። ሎጤና አብርሃም አንድ ቀን ይጣላሉ። መጀመሪያ እግዚአብሔር ማለት ነው አንተ ብቻ ውጣ ስል እሱ ብቻው አልወጣም። የወንድሙ ልጅ ሎጤ ይዞ ወጣ። ሎጤን ይዞ ሲሄድ ዝም ነው ያለው፣ አልተናገረም። እንዴ አብርሽ ምን ነካ? እኔ እኮ ያልኩ አንተ ብቻ ውጣ አላልኩም እንዴ? ለምንድን ነው ይህን ሰው ይዘህ የምትሄደው ብሎ አልተጣላም፣ ዝም ነው ያለው። እሱ የኪዳን ሰው ሎጤ የማይታወቅ ዝም ብሎ ግን ከእሱ ጋር የወጣ እግዚአብሔር ያለው ማለት ነው አንተ ብቻ ውጣ ነው ያለው። ብቻ ውጣ። እሱ ደግሞ እስቲ ለማንኛው ለክፉ ለደጉ እኔ የማውቀው ሰው አንድ ሰው ይዤ ብሎ ማለት ነው ሰው ይዞ ነው የወጣው። ይሄ ተይዞ የወጣው ሰውየው ነው ከጊዜ በኋላ እሱ ሸክም የሆነው ችግር ያመጣው። እሱ መልካም አስበ ማለት ነው ወደዛ ቦታ እየሄደ ብቻ አልሄደም እና እስቲ ብሎ ማለት ነው የወንድሙ ልጅ ይዞ ነው የመጣው። ቤተሰብ ነው ብሎ ማለት ነው ፋሚሊ ብሎ ይዞ ወጥቷል። ለአንዳንድ ሰው እንዲህ ነው የሆነው። ለሰው አንተ አዝነክ ያመጣው ሰው ማለት ነው ደግሞ ድጋሜ ሸክም ሆኖብሃል። አንተ አስቤ ነው ከሱ ምንም አትፈልግም። ግን እንደም ማለት ነው እስቲ ለማንኛውም ብለህ አንተ ያመጣው ሰው ለአንተ ሁሉን ጉዳይ ማለት ነው በስራ ቦታ በትዳሪ ባለው በሁሉን ጉዳይ ሸክም ሆኖብሃል። አንተ እንዲህ ነው የምትለው እግዚአብሔር ይሄ ጉዳይ አታይም እንዴ ነው ትላለህ። እኔ ዛሬ ቃል አውጣለሁ። ሎጤ ይለያል። አሜን። ሎጤ ይለያል። አሜን። ሎጤ ይለያል። አሜን። ሎጤ ይለያል። አሜን። አንዳንድ ሰዎች እግዚአብሔር ትንቢት ተናግሮ ያለ ማለት ነው ስራ እየጀመርክ ብቻ አልጀመርክም። ልክ ጌታ ማለት ነው እኔ ከአንተ ጋር አለው ብሎ ተናግሮ ያለ አንተ ደግሞ ኪስን አይተ ባጀትን አይተ ማለት ነው እኔ ብቻ አልችልም ብለ የሆነ ሰውዬ አምጥተሃል። አንተ የኪዳን ሰው ነህ፣ እሱ የኪዳን ሰው አይደለም። በዛ መኪና በረከት ሁሉ ተይዞብሃል። እግዚአብሔር ሆይ እንደዚህ ብለህ ያልነበር ከአንተ ያልክ ነው ያላወቀው ነገር አለ። ያለ ኪዳን የመጣው ሎጤ ዛሬ ይለያል። ነገሪ ወደ እጅ ይገባል። ነገርሽ ወደ እጅሽ ይገባል። እሺ አንሶ እጅ ከፍ ያርግና ሎጤ ይለያል። በሰ እኔ ዛሬ ቃል አውጣለሁ። በየመስሪያ ቤት ከእናንተ ጋር ተጣብቆ ያለ ሰው አሜን። ለህይወትና ትንቢትን ያቆየ ትንቢትን ያዘጋየ ማንም ሰው ቢሆን ዛሬ ይለያል። በኢየሱስም ይለያል። በኢየሱስ ይለያል። አብርሃም አንድ ቀን እንዲህ አለው ሎጤ፣ አቤት። አንተና እኔ እኮ የአንድ አባት ልጆች ነን አለ። አንተና እኔ የአንድ አባት ልጆች ነን። በዚህ በማይረባ ነገር እኛ ከምንጣላ አንተ የፈለከውን ቦታ ውሰድ፣ ከፈለክ ሰሜን ውሰድ፣ እኔ ደቡብን፣ አንተ ምስራቅ፣ እኔ ምዕራብን፣ ደስ ያለ ቦታ ለአንተ ልስጥ ነው ያለው፣ በአንተ ምርጫ። ከዛ ሎጤ እንዲህ አለ ይሄማ ጥሩ ቻንስ ነው አለ። እንደዛ ከሆነ ብሎ ማኖ ዞር ብሎ ሲያይ ለበጎችና ለፍየሎች የሚመች ግጦሽ ያለበትን ቦታ አየና ይህን ቦታ መርጫለሁ አለ። በሰዓቱ በአይን ሲያይ ማለት ነው ቦታው ያምራል። ለከብት ይመቻል፣ ለበጎች ይመቻል፣ ለእይታ ይመቻል፣ ጥሩ ግጦሽ አለበት። ግን በውስጡ ሞት ነው ያለው። እኔ ዛሬ እንዲህ ብዬ ቃል አውጣለሁ ወንድሜ፣ በአንተና በእኔ ምርጫ ውስጥ እግዚአብሔር ጣልቃ ይገባል። አሜን አትልማ? በአንተና በእኔ ምርጫ ውስጥ እያልኩ ያለው አንድ ነገር ነው። ለአሁኑ የምታየው ብልጭልጩ አንተን አይሸውድም። አሜን አትልማ? ለአሁኑ የምታይ ጥሩ የመሰለ ነገ ግን መጥፎ የሆነ ነገር ከእንግዲህ በኋላ እንዲህ ነው የሚሆነው። መጥፎ ሊሆን ያለው ጉዳይ ሁሉ ዛሬ ይወገዳል። እግዚአብሔር አንተን በኃይል ያስባል። ሎጤ እኮ በሳቱ ሲያይ ማለት ነው የሚገርም ነው። እሱ ያየው እይታው ልክ ነው። ምቹ ሳር አለበት። እንግዲህ ከብት ያለው ሰው ሳር ይፈልጋል፣ ግጦሽ ይፈልጋል፣ ጥሩ ነገር ይፈልጋል። በሳቱ ያለው የከብት እርባታ ነው ያለው። እንደዛ ከሆነማ ይሄን መርጫለሁ አለ። ቦታው ምቹ ቦታ ነበረን። በዛ ቦታ ላይ ሳሩ አለ እንጂ በሳሩ ውስጥ ሞታ አለ። ሳሩ ግን አለ ፕላስ ሞት አለበት። ሎጤ የሚያየው ሳሩ እንጂ ሞቱን አላየም። ሳሩን ስላየ ብቻ ማለት ነው ይሄ መጥሩ ምርጫ ያለው አለ። እኛ ብዙዎቻችን ማለት ነው ለአሁኑ የምታይ ነገር በእኛ እይታ አይተን ማለት ነው ይሄ ጉዳይ ይሁን እኛ እንላለን። ለብዙ ሰው ስለምጸልይ አንዳንዴ እንጂ አይቼ አውቃለሁ። አንዳንድ ሴቶች እንዲህ ይላሉ፣ እንትና ካላገባው እኔ ባክ አደርጋለሁ ይላሉ። ንግግሩ ሲያምር፣ ቁመቱ ሲያምር፣ የሰው አክብሮት ይላለሁ። አቆስቲ ያስተያክለው እኔ ይህንን ሰው እግዚአብሔር ካልሰጠኝ ይላለሁ። ደግሞ እግዚአብሔር እንዲህ ይልሻል፣ ይህቴ ይሄ ሰውየው አንቺ መልኩን አይተሽ ነው፣ ውስጡ አስቸጋሪ ሰው ነው። ዛሬ ቢያገባሽ ልክ የዛሬ 3 ወር በአዲስ አበባ ፌደራል ከፍተኛ ፍርድ ቤት 3ኛ ምድብ ችሎት በዛ ቦታ ከምትቆሚ ልጅነትሽ እንዳይበላሽ ይቅርብሽ። አሜን በል። እኛ እንጮኸን፣ እኛ ለሚቀር ነው የምንለው።
በእኛ ይታ አሳ የሆነ ነገር በጌታ ይታ ይፈኝት ነው። አንተ ስታዩ ያምራል፣ በጌታ ላንጉ ያስጠላል። ዘንድሮ እንዴ ነው የሚሆነው? አንተ ያየው ሳይሆን ያየልህ ይሆንልሃል። አሜን። አትልማ። አንተ ያየው አይደለም፣ አንተ ያሰብከው አይደለም፣ አንተ ቢሆንልህ የምትለው አይደለም፣ እሱም አይሆንልህም። አምላክ እግዚአብሔር የሚሆንልህ ያውቃል። እሱ በማይመች ቦታ ብትሆንም ማን እግዚአብሔር ያስተካክልልሃል። አንድ ሰው ከኔ ቃል ይገባል? እጅን ከፍ አድርጊ። እስቲ እንዲህ በል፣ እግዚአብሔር ሆይ እኔ ያየው ሳይሆን እኔ የማስበው ሳይሆን አንተ በህይወቴ ያየው ነገር በእኔ ህይወት ይሁን። አንተ የማትፈልገው ነገር ከእኔ ህይወት ይወገድ፣ በኢየሱስም ይወገድ። ሃሌሉያ። እኛ ታውቃላችሁ፣ ብዙዎቻችን ማለት ነው በእኛ እይታ አይተ ነው ጥሩ ይመስልናል። ያለ አምላክ አሜሪካ ከምትሄድ አምላክ ይዘ ጫካ ይሻላል። አሜን። አሜን አትልማ። ምን ዋጋ ለስም ብቻ ያምራል። አሜሪካ ስም ብቻ። ጌታ ካለ አሜሪካ ጥሩ ነው። ጌታ ከሌለ ጫካ ይሻላል። አሜን። ምድር ባዳ ቢሆን እንኳን ከሱ ጋር ይሆንልህ። አሜን። ከሱ ጋር ይሆንልህ። አሜን። እግዚአብሔር ካንተ ጋር ይሆናል። አሜን። እና አብርሃም እንዲህ ነው ያለው፣ ሎጥ ምረጥ። መረጠ። እሱ ሎጥ አንድ ቦታ መረጠ። ከዛ ደግሞ እግዚአብሔር መጥቶ እንዲህ ነው ያለው ሎጥ፣ እኔ አብርሃም እንዲህ ነው ያለው፣ አብርሽ አቤት፣ ወደ ውጭ ውጣና አ ሰመነ እዮ አዮ አለ፣ ደቡቡን እዮ አዮ፣ ምስራቅን እዮ ያው አይቻለሁ፣ ምዕራብን እዮ አይቻለሁ፣ ሁሉም ላንተ ሰጥቼልሃለሁ። አሜን። አሜን አትልማ። ሁሉም ላንተ እኔ እንዲህ ብዬ ቃል አውጣለሁ፣ ማንም ምንም ይሁን መልካሙ ያንተ ነው። አሁን ብዙዎቻችሁ ማለት ነው አንድ ከተማ ለመሄድ ቪዛ አታችኋል። አንድ ከተማ ለመሄድ ለንደን ለመሄድ ካናዳ ለመሄድ አሜሪካ ለመሄድ ለአንድ ቦታ ቪዛ አንተ አታል። እኔ ዛሬ ቃል አውጣለሁ፣ ይሄ ቃል ማለት ነው የዓለም አቀፍ ቪዛ ይሆንልሃል። ኢየሱስ ጌታ ነው። እርግጠኛ ነኝ አሜሪካ ያንተ አይደለም፣ ለንደን ያንተ አይደለም፣ ግን ያው ዓለም ያንተ ይሆናል። እስቲ ዓለም መልስ። አንድ ቦታ መሄድ ያቃተ አንተ፣ አንድ ስኬት ያጣው አንተ፣ እግዚአብሔር ከዛሬ ጀምሮ በህይወት ዘመን አማራጭ ያበዛል። ወደ ግራም ወደ ቀኝም ወደ ሰሜን ወደ ምስራቅ እግዚአብሔር በሕይወት አማራጭ ያበዛል። እሺ ጉባኤ አንድ አማራጭ ይበልሳ እንደ አንድ መጥፎ ነው። የአንዱ ጉዳይ መቼ እንደሚበላሽ አይታወቅም። እግዚአብሔር እንዲህ ነው የሚያደርገው አንተን ከዛሬ ጀምሮ ማለት ነው የቀበሌ 3 ሰዓት ይሆን ኢንተርናሽናል። ይሄን ብቻ አይደለም፣ ይሄን ብቻ አይደለም። ስለ ፖለቲካ በጣም ጥሩ ይቆት ባይኖረኝ እኔ የማውቀው አንድ ነገር አለ፣ ሁሉ ሰው እኩል አይካሰስም። አሁን የሆነ ቦታ ላይ ማለት ነው አንተን ዝም ብሎ የሚያሳስር አንድ ሰው ካለ ሁሉ ሰው አያሳስርም። አንዳንድ ሰዎች ማለት ነው ያለ መካሰስ መፍት አላቸው። እኔ ዛሬ ቃል ሳወጣ ማለት ነው በሽታ አንተን አይደፍርም፣ ጨለማ አንተን አይደፍርም፣ በአንተ ላይ ክስ አይመጣም፣ ሀዘን በአንተ ላይ አይመጣም። የኢየሱስ ውል ዛሬ ቀይ ምልክት በግንባር ይቀመጣል፣ ሞት ወደ ቤት አይገባም። አሜን አትልማ። እስኪ ከዛሬ ጀምሮ ክስ አያገኘኝ መርሳ አንተ የሰይጣን ክስ ነው የሚል የሰይጣን ክስ አንተን አያገኘም። ከዛሬ ጀምሮ ማለት ነው ይሄ ሰው በየቦታው መታሰር የለበትም የሚባል አዲስ ማተብ ወደ እጅ ይገባል፣ ወደ እጅሽ ይገባል፣ ወደ እጅ ይገባል። እግዚአብሔር ያደርግላቸዋል፣ በኢየሱስም ይሁንላቸው። እስቲ አሜን በለሳ እንደ ዮሐንስ ወንጌል ምዕራፍ 21 ላይ ያለው ቃል ነው ዛሬ ጌታ ያሰጠኝ። ዛሬ ጠዋት ስነሳ ጸለይኩ፣ ተነስ እግዚአብሔር ሆይ ዛሬ የማገኛችሁ ሰዎች አላችሁ አሉ። ዛሬ አምልኮ አለ፣ ዛሬ ጉባኤ አለ፣ ምን ትለኛለህ ብዬ ጠየቅኩ ጌታን። እንዲህ አለ፣ የምታገኘው ጉባኤ ይሁን አንድ ሰው ይሁን ለምታገኛችሁ እነዚህ እንዲህ በላቸው፣ ታገኛለህ፣ ታገኛለሽ፣ ታገኛለህ፣ ታገኛለሽ። በጎን ያለው ሰው ነካ አድርግና እግዚአብሔር እንዲህ ይላል በለው ሰንድ። እስከ ዛሬ ያጣሽው ምንድን ነው? እስከ ዛሬ ያጣው ምንድን ነው? እስከ ዛሬ ቦታ ያላዘ ምንድን ነው? አሁን ግን እንዲህ ይላል፣ ከዛሬ ጀምሮ ታገኛለህ፣ ከዛሬ ጀምሮ ታገኛለሽ፣ አሁን ታገኛለሽ። አንዳንዱ ጸጋውን ያገኛል፣ አንዳንዱ ልጅ ያገኛል፣ አንዳንዱ ስራ ያገኛል፣ አንዳንዱ ቪዛ ያገኛል፣ አንዳንዱ ከተማው ያገኛል፣ አንዳንዱ ምርኮ ያገኛል። እስቲ አገኛለ ብሳንት ይህን ሰምቸሎ ታገኛለ፣ በኢየሱስ ታገኛለሽ። ሃሌሉያ። ይኸውላችሁ ለብዙ ጊዜ የቆየ ምርኮ ወዲዮ ማለት ነው ወዲዮ ወዲዮ ወዲዮ። እስቲ ወዲዮ በልሴ፣ እስቲ ወዲዮ በልሴ። በአማርኛ የለም ግን በሁለተኛ እንዲህ የሚል ቃል አለ፣ ለሀጋሽን አሜን በል አጠይቀ ድረስ። በሁለተኛ እንዲህ ይባላል፣ ለሀጋሽን ጦሶ። እንዲህ ቀላል ነበረ እንደ ማለት ነው። ከዛሬ ጀምሮ በቀላሉ ወደ እጅ ይገባል። ይኸውላችሁ ሌላ ሰው ስቃይ አይቶ የሚያገኘው ነገር ወዳጀ ግን ወደ አንተ በቀላሉ ወደ እጅ ይገባል።
በቀላል ወደ እጅ ይገባል። በቀላል ወደ እጅ ይገባል። ሃሌሉያ። እዛ ቦታ ላይ ስናይ ዮሐንስ ወንጌል ምዕራፍ 21 ላይ እነዚያ ሰዎች አዳር ሙሉ አሳ ለመያዝ ታገሉ። አሳ ለመያዝ ቢፈልጉ አሳ የለም፣ አሳ የለም፣ አሳ የለም፣ አሳ የለም። እነሱ በትግል ያሉ ማለት ነው። ነጋ። ከነጋ በኋላ እንዲህ አሉ፣ በቃ አሁንም ነጋ አሳ አያዝም አሉ። በሳቱ ከነጋ አሳ አያዝም፣ አሁን የለም አሉ። ልክ እነሱ ወደ ቤት ለመሄድ እቃቸው እያጠቡ ያሉ ማለት ነው፣ እንደ ድንገት ኢየሱስ መቶ እዛ ቆሞ ነበረና፣ እናንተ አንድ አሳ አላችሁ? ስንት ሲንግል አንድ አሳ አላችሁ? አሜን። አሳ የለም አሉ እነሱ። አዳር ሙሉ ደከመን፣ ሮጠን፣ ታገለን፣ ግን ምንም የለም አሉ። ባዶ ቀረን። ትላንትና ገና 11 ሰዓት ተኩል የገባ ነው እኛ፣ ይኸው አዳር ሙሉ ፈልገን አንድም አሳ የለም አሉ። ከዛ እንዲህ ነው ያለው፣ ወደ ቀኝ ጣሉ ነው ያለው። አሜን። ወደ ቀኝ ጣሉ። ወደ ቀኝ ጣሉ። ምን ማለቱ ነው? አሁን በኔ ወጪ ሞክር ማለቱ ነው። በኔ ወጪ። አሜን። ኢየሱስ ጌታ ነው። አሜን። እስኪ ጉባኤ እንዲህ ይበል፣ እኔ ከዛሬ ጀምሮ በስሙ ይሞክራለሁ። ያጣው ነገር ወደ እጄ ይገባል። አሜን። ሃሌሉያ። ያጣው ነገር ወደ እጄ ይገባል። ያጣሽው ጉዳይ ወደ እጄ ይገባል። አሁን የጌታ ክንድ ያገኛቸዋል። እኔ ይሄ ነው የምሰማው። ያጣው ነገር ወደ እጄ ይገባል። ወደ እጄ ይገባል። ብዙዎቻችን ታውቃላችሁ፣ የተለያየ ስራ ሰርተናል። አንተ ያልሰራው ስራ የለም፣ ያልሰራው ስራ የለም። ሰርተሃል እንጂ ስራ አልተባልክም። ስራውን ሰርተሃል ግን ስራ አልተባልክም። ያልሄድከው ሀገር የለም፣ ሄዳል እንጂ ሂድ አልተባልክም። አሁን የተኛው ማለት ነው፣ ፈጣን የሆነ ማኪና የያዘ ሰው ማለት ነው፣ ከዚህ ተነስቶ በዚህ በአዳማ መንገድ ወደዛ እየሄደ ቢሞት ማለት ነው ወለጋ አይደርስም። ይሄ ሰውየው አዳማ የሚሄድ ሰው ማለት ነው፣ የተኛው ማኪና ይያዝ፣ የተኛው ፈጣን ይሁን፣ በአዳማ መንገድ ገብቶ በሃይዌይ ማለት ነው እየሄደ ያለው ሰው ወለጋ አይደርስም። ሲኬቱ ያለው ወለጋ፣ ሰውየው የሚሄደው አዳማ። ይህ ሰውየው ቀንም ሊሄድ ይችላል፣ ማታም ሊሄድ ይችላል፣ ግን አያገኝም። ዛሬ ማታ እንዲህ ይደረጋል። ለህይወት የሚያስፈልግ ምንድነው? ጥቆማ ይደረግልሃል። አሜን። አትልማ ወንድም፣ በዚህ ግባ፣ በዚህ ውጣ፣ እንደዚህ ሁን፣ እንደዚህ ሁን የሚባል ጥቆማ ይነገራል። ከዛ በኋላ ማታ ሲኬቱ ወዲያው ታገኛለህ። ኢየሱስ ጌታ ነው። ያውላችሁ እኔ በጣም ማታ የጌታ ባህሪ የሚገርመኝ ልንገራችሁ። ኢየሱስ ከፈለገ ማለት ነው ከፈለገ ውሃን አሳ ያደርጋል፣ ከፈለገ አሳ ውሃ ያደርጋል። አሜን አትልማ። አሳ ሲጀምር ከየት መጣ? ከውሃ መጣ፣ ከውሃ መጣ። እሱ ከፈለገ ማለት ነው አንድ ቃል ሲያወጣ አሳ ውሃ፣ ከፈለገ አሳ ውሃ። ፖስ ዋሻ አሳ ውሃ፣ ውሃ አሳ። ይሄ መብቱ ነው። አሁን ብዙዎቻችሁ በዚህ ጉባኤ ውስጥ እንዲህ ነው የምትሉ፣ በውስጤ ውሃ እዚህ ቋጥሯል፣ ውሃ ቋጥሯል የምትሉ ሰዎች አላችሁ። ወንድም አንተ ውሃውን በጆክ አልጨመርክም። እኔ ዛሬ አንድ ቃል አውጣለሁ፣ ይሄ ውሃው ብዛው ይስማማል። አሜን በል። አሁን ከእናንተ ውስጥ መቼም ማለት ነው በጆክ ውሃ ወስዶ እዚህ የጨመረ ሰው የለም። ውሃ ቋጥረ ኬት አመጣ? አልሰማም። እዚህ ጠጠር አለብህ? አልሰማም። አንተ አስፋልት ነህ እንደ ዛሬ ሁሉ መልካም ይሆንልሃል። እስቲ አሜን እንደ እኔ ጠጠር የማውቀው ማለት ነው አስፋልት ላይ ነው የማውቀው፣ መንገድ ላይ ነው የማውቀው። አንተ ከበላ የምትበላው ወይ ቁርጥ ወይ ጥብስ ነው። ጠጠር ከየት መጣ? ከየት ይምጣ አያገባኝም። ዛሬ አንድ ቃል አውጣለሁ፣ ይዘው ይጠፋል። ኢየሱስ ጌታ ነው። ስለዚህ እንዲህ ነው የሚሆነው። የገረመ አንድ ነገር አለ። በሰዓቱ ማለት ነው በሰዓቱ አስቡ፣ እላይ ያሉ ሰዎች የተራቡ ሰዎች ናቸው። አንደኛው አሳ ለአንደኛው አሳው ያስረዳል። ልክ እላይ ያለው ኢየሱስ አንድ ቃል ሲያወጣ ታች ያለው አሳው ይስማማል። አሳው ነው የሚስማማው። አንደኛው አሳ ለአንደኛው አሳ እንዲህ ይላል፣ እኔ ምን ይላል እላይ ያሉ ሰዎች የተራቡ ሰዎች ናቸው አለ። የተራቡ ሰዎች ናቸው። ከዛ አንደኛው አሳ አዎ ይላል። ትላንትና የመጡ ሰዎች እስካሁን ቤት አልሄዱም፣ ምሳ የላቸው፣ አዎ የተራቡ ናቸው ይላል። ስለዚህ አዎ፣ ከየትም ይሁን ከየትም አንተ እሳት ያዝ ይሏል። እሳት ምን ያዝ? አሳ ራሷ ነው የሚናገረው። ኢየሱስም አልተናገረ፣ ጴጥሮስም አልተናገረም። ከዛ አንደኛው አሳ እሳት እሺ ብሎ ማለት ነው በክንፉ ከየትም ያምጣ አይታወቅ፣ እሳት ይዟል፣ እሳት ይዟል። ደግሞ ዞር አለና አንተ ደግሞ እንጀራ ያዝ፣ ለአንደኛው አሳ አንተ እንጀራ ያዝ፣ አንተ እሳት ያዝ። ምክንያቱም እኛ ወደ ላይ ስንወጣ ማለት ነው እላይ ያሉ ሰዎች የተራቡ ሰዎች ናቸው። እንደምታውቀው የአሳ ቁርጥ የለም። በሰዓቱ ማለት ነው ብዙ አሳ ሲወጣ ብቻው አልወጣም። ግማሹ እሳት ይዟል፣ ግማሹ እንጀራ ይዟል። አሜን አትልማ?
አሜን አትልማ? አሜን። ከውሃ ውስጥ ያውላችሁ፣ ከውሃ ውስጥ አሳ ቢወጣ ችግር የለም። ድሮ ምዛ ነው የምኖረው። ምንጩ ባይታወቅም ከየት መጣ ባይታወቅም ድሮ ምዛ ነው የምኖረው። ግን በእግዚአብሔር ቀን ይህ አሳ ሲወጣ ከውሃ ውስጥ እሳት ይዞ መጣ። አሜን። ከየት? ከውሃ ውስጥ እሳት። ይሄ ቤተኛው ማቴማቲክስ ቤተኛው ፊዚክስ የማይቻል ነገር ነው። ከውሃ ውስጥ እሳት፣ ከውሃ ውስጥ እንጀራ ሲመጣ ሶስቱ በተይዞ መጥቷል። አንደኛ በመቶ የሚቆጠር አሳዎችና እሳት አለ፣ እንጀራ አለ። ምን ማለታቸው ነው? ያው እንግዲህ ለጥብስ ሁሉ ጉዳይ አልቋል። እሳት ካለ፣ እንጀራ ካለ፣ አሳ ካለ ጥብስ ነው የቀረው። እኔ እንዲህ ብዬ ቃል አውጣለሁ፣ ይህ ዓመት ከማለቁ በፊት ሶስት ትላልቅ በረከቶች ያገኛሉ። ሶስት በረከቶች ያገኛል። ሶስት በረከት። እጅን ከፍ አድርግ፣ ሲም እጅን ከፍ አድርገን ለዛም ተደርጎ የማይታወቅ ነገር ታስቦ የማይታወቅ ነገር ሆኖ የማይታወቅ ነገር ባንተ ህይወት ይጀመራል። ባንተ ህይወት ይጀመራል። ባንተ ህይወት ይጀመራል። እስቲ በኔ ህይወት በል። አመቱ ሳያልቅ ሶስት ትላልቅ በረከቶች ያገኙኛል። የአፍን አጸናውልህ። የአፍሽን አጸናውልሽ። ኢየሱስ ጌታ ነው። ከማይታወቅ ቦታ ከማይታይ ቦታ ተደርጎ የማይታወቅ ነገር ተደርጎ የማይታወቅ ነገር አሜን፣ አሜን። እስቲ አሜን። ያውላችሁ አንተ የእግዚአብሔር ሰው ለአንድ ጽድት ላለ ጴንጤ የሚያስፈልገው ብር አይደለም፣ ቃል ብቻ። ልጅም አይደለም፣ ቃል ብቻ። ባልም አይደለም፣ ቃል ብቻ። ይህ ቃል አውጣ፣ ነገር ሁሉ ይሆንልሃል። ቃሉ እኮ እንዲህ ይላል፣ ልጆች የእግዚአብሔር ልጆች የማ እንጂ ልጆች እንጂ ልጅ የአባትና የእናት አይደለም። አንድ ወንድና አንድ ሴት ልጅ አይወልዱም። ቁርጥን ይወቅ። አንድ ወንድና አንድ ሴት ልጅ አይወልዱም። እንደዛ ቢሆን ኖሮ ሁላችሁ ትወልዱ ነበረ። በእርግጥ ለአንድ ሴት አንድ ወንድ ተመድቦልሻል። እንደው እንዳይከፋሽ ከየት አመጣሽ እንዳትባይ ነው እንጂ ባል ባይኖርም ትወልጃለሽ። አሜን በል። አሜን አትልማ? እሱ አንዳንድ ሰው ለነገር እንዲህ ይላል ነገረኛ እንዳትሆን፣ ልጅ የእግዚአብሔር ስጦታ ነው። አሜን። ኢየሱስ ሲወለድ ማለት ነው ለማርያም እንዲህ ተባለች፣ ማርያም ወንድ ልጅ ትወልጃለሽ። ወይኔ አላለችም፣ እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? ወንድ ስለማላውቅ ወንድም ስመኝ፣ ዘንድሮ ህያው እግዚአብሔርኝ ተደርጎ የማይታወቅ ነገር ባንተ ብቻ የምትጀመር፣ ባንቺ ብቻ የምትጀመር። ይኸውላችሁ ዳንኤልን ከአንበሳ ጉድጓድ እግዚአብሔር አወጣው አይደለም? እነዚያ ሶስቱን ከእሳት አወጣ አይደለም? እስከ ዛሬ እንግዲህ እግዚአብሔር አለ፣ እኛም አለ። እዚህ ጋር እሳት ቢኖር አሁን ትገባለ አትገባም? አንበሳ ካለ ትገባለ አትገባም? ዳንኤል ለዳንኤል ብቻ ነው እግዚአብሔር ደርሶ ማነው ከአንበሳ አወጣ፣ እነዚያ ሶስቱን አወጣ። ልክ እንደዛ ማነው እግዚአብሔር አንተን ብቻ ከዚህ ጉድ በድንቅ ያወጣል። ከዚህ በሽታ ይፈውሳል። አሁን ኤች አይ ቪ ያለባችሁ ሰዎች አላችሁ፣ ግን አንተ አትሞትም። አሜን። አሜን አትልማ? አሜን። ሌላ ያጠፋል፣ ሌላ ይገላል፣ ሌላ እንደዚህ ያደርጋል፣ ግን እግዚአብሔር ካንተ ጋር ይሆናል። በኢየሱስ ባንተ ላይ አይሰራም። አሜን። እሺ፣ በእኔ ላይ በል። አይሰራም። እኔ ከዛሬ ጀምሮ ወደ አዲስ ክብር ይገባለሁ፣ ወደ አዲስ ስኬት ይገባለሁ። ይኸውላችሁ፣ ይሄን ብቻ አይደለም። ሜታቱ ካላሮ ጄኔቲካ የምሰማው ጉዳይ ሊንገርህ አመቱ ሳያልቅ እኔ ቃል ይዣለሁ። አሜን። ያውላችሁ ለ206 ሰዎች እግዚአብሔር እንዲህ ይለኛል፣ እጅ በአፍ አስጭናለሁ። እጅ በአፍ አስጭናለሁ። እጅ በአፍ አስጭናለሁ። እጅ በአፍ አስጭናለሁ። እኔ አንተን አስገርማለሁ። ኢየሱስ ጌታ ነው። አሁን እንግዲህ በእኛ አቆጣጠር አመቱ ሊያልቅ ትንሽ ቀን ነው የቀረው። እኔ እንደኔ ማለት ነው ለምን ዛሬ ናሴ 29 አይሆንም? ዛሬ ለምን ናሴ 29 አይሆንም? ሳትገረም አመቱ አያልቅም። አሜን ነው ወይ? ሳትገረም አመቱ አያልቅም። ሳትገረም አመቱ አያልቅም። አሜን አትልማ? እጅን ከፍ አድርግልኝ። አምስት ጉዳይ ይሰይማለሁ በዚህ ሳምንት በዚህ ወር ውስጥ በአንተ ህይወት የሚሆኑ ነገር። አንደኛው እግዚአብሔር እጅ በአፍ ያስጭንሃል። እጅ በአፍ ያስጭንሃል። እጅ በአፍ ያስጭንሃል። እጅ በአፍ ያስጭንሃል። ኢየሱስ ጌታ ነው። ሁለተኛ ይዘጋጅልሃል። ምን ይሆንልሃል?
ለህይወት የሚሆን ለመንገድ የሚሆን ለኢዳ የሚሆን ለትዳር የሚሆን ለዮቹ የሚሆን ለተኛ ጉዳይ የሚሆን ነገር እግዚአብሔር እንዲህ ይለኛል ይዘጋጅልሃል። አንተ ታዘጋጀው አንተ ታዘጋጀም አንተ ማቅም የለ ጉልበትም የለ ሰው የለም አንተ ታዘጋጀም እግዚአብሔር ያዘጋጅልሃል እግዚአብሔር ያዘጋጅልሃል እግዚአብሔር ያዘጋጅልሃል። እስቲ አሜን። ሶስተኛ ነገር አንተ የሚያቅ ያንተ በሰው ሁሉ ማለት ነው ትላንትና ስላንተ እየሰማ ማለት ነው ወይኔ ጦሶ እያለ ማለት ነው እያዘነ እየቆየ ያንተ በሰው ሁሉ ስላንተ ሲነገር ማለት ነው ስላንተ ሀዘን የሰሙ ያንተ በሰዎች ስላንተ በስታ የሰሙ ያንተ በሰዎች ስላንተ ክስ የሚያቁ ያንተ በሰዎች ከእንግዲህ በኋላ እግዚአብሔር ይጎበኛል። አንተን ያገኘ ሰው ሁሉ ማለት ነው እንደተሳካልህ እንደተሳካልሽ እንደተፈወሰ እንደተወለለሽ እንደተደረገለ እንደታሰበሽ በጎን ያለው ያዝና እንዲበል በቅርብ ቀን ውስጥ እንደተሳካልህ እንደተሳካልሽ እንደተፈወሰ እንደታርክ ተቀየረ ኢዳው ከየት መጣ ብሩ ከየት መጣ እግዚአብሔር ያስብላል። በኢየሱስ ያገኛችኋል በኢየሱስ ያገኛችኋል በኢየሱስ ያገኛችኋል ያዘጋጃችኋል። አሜን አሜን አሜን። አራተኛ ነገር በማንም የማይዘጋብር ከፍቼልሃለሁ በማንም የማይዘጋብር ከፍቼልሃለሁ። ሃሌሉያ። በማንም የማይዘጋብር ከፍቼልሃለሁ በማንም የማይዘጋብር ከፍቼልሃለሁ በማንም የማይዘጋብር ከፍቼልሃለሁ። አሜን አትልማ አሜን አትልማ አሜን አትልማ። ከፈርግጀን ከፈርግጀን። አምስተኛ ላይ አንተ ማታቀው ኳላ የመጣ የተኛው መርገም ሰብሬልሃለሁ። መርገም ተሰበረ መርገም ተሰበረ መርገም ተሰበረ። ጨለማ ተነሳ የጌታችን ያገኛችኋል ደሞ ታሪክ ይቀየራል። ስድስተኛ ከዚች ቀን ጀምሬ ይባርካለሁ። ከመቼ ከዛሬ ቀን ጀምሬ ይባርካችኋለሁ። አንድ ሰው ሲጭ ይጭ ያወዛወዛል ደስ ያለው ሰው ወደ ላይ
አከሰኝ ጠላቴ አይኑ ያይ የሚወደኝ ያይ የሚጠላኝ ያይ ሃሌሉያ በጎን ያለው ያዝልኝ ሲ ያዝልኝ ንገረው ወንድሜ ስመኝ ከዛሬ ጀምሮ አልያዝም እኔ መሄዴ ነው እኔ መሄዴ ነው ከዛሬ ጀምሮ እንደ ጉራግኛ ጭፈራ ሁሌ እዝች እዝች አልልም ከዛሬ ጀምሮ ወደ ክብር እሻገራለሁ እኔ እዘላለሁ በል እኔ እዘላለሁ በል አን ሁሌ ሶስ ወይ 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 ወይ
ደስ ደስ አለኝ ያንተ በመሆኔ ኮራ ሁኝነ የነነ ሲለኝ ደስ ደስ አለኝ አይቻለው አይቻለው በመደር ላይ የኔ ኢየሱስ ብቻ ጠቅ በላይ ሁሉም ገደብ ውካለው የኔ ኢየሱስ ብቻ አቻ አይደለ ወይ አቻ አይደለ አቻ አይደለ አቻ አይደለ ኢየሱስ የደወለው ወተር የለለ ወተር የለለ ወተር የለለ እሱ በሱም ሰባ በሱም ሰባ ሱሰባ ነው ሰው በሱም ሰባ ለዚህ ጌታ Muskana honye bafitu sikerbe nagere rasiche atena tsele baunet bemfas muskana tsewa fikerna sela selko betema uneten patele atena muskeri ale federe uneten patele atena muskeri ale federe ashegari kuneta kebebe ገናን ወስዶ አሰቀለኝ መጣው በት አዘኒ ጣላት ደሳለው ዲስኮዲ ወጥጀ በገናይ ሳነሳ ኢየሱስ ከዙፋኑ ተነሳ ምስካና አላጓድንም ችግሩን በሳ እጄ ፍራነ ሁሌ በደስ አትደክሩኝ አታስቆሙኝ ትደጋግ wait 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 and it's hey hey Jesus hey Jesus hey Jesus amen what about us አሜን ነው አሁን እንዴ ነው የምትጠኑ ለግዚኦ አሜን ማለት አይቻለም እጅ ብቻ ከፍ አድርግና እኔ ምልኝ ሰየም አውራጣችን አዘጋጅ ዝም ብለህ ስማ ወጪ የለው ግን ይሆንልሃል እስቲ አሜን ይሁን ዛሬ በእያንዳንዱ አውራጣት ላይ ደስም ሰጣለሁ በቅር አንደኛው እግዚአብሔር አንዳንዱ ዛሬ ማታ አንዳንዱ ነገ ጠዋት አንዳንዱ ሰኞ አሜን አንዳንዱ ማክሰኞ አሜን አንዳንዱ ሐሙስ አሜን አንዳንዱ ቅዳሜ አሜን ከማታቆ ቦታ ከአቅም በላይ የሆነ ምርኮ ይመጣና አሜን ጦሶ አሜን አሜን ነው የመጀመሪያው እግዚአብሔር በቅርቡ ያስገርማል አሜን በቅርቡ ያስገርማል በቅርብ ቅርብ ውስጥ አሜን በቅርብ ቅርብ ውስጥ አሜን እኔ አንተን አስገርማለሁ አሜን ሁለተኛ የተኛው የሲከት በር አሜን በትዳር የሲከት በር አሜን ወልደሽ በሲከት በር አሜን በከተማ ሲከት በር አሜን በጸጋ ሲከት በር አሜን በስራ የሲከት በር አሜን የተኛው በር ከዚህ በኋላ አይዘጋም አሜን የተኛው በር አይዘጋም አሜን ይልቁንስ በማን የማይዘጋ በር ከፍቼልሃለሁ አሜን ሃሌሉያ አሜን ሶስተኛ ነገር ከባድ የሆነብህ ስንት አመትም ይቆይ ስንት ጊዜ ይቆይ ስንት ወርም ይቆይ እንደዚህ ከሆነ ጂ ይገባል አሜን ስላንተ የሚፈልግ ስላንተ መልካም ይወድ ያንተ በዘው ሁሉ ማነው እኔ ምን ያው ምገርም ነው ለመሆኑ እንዴት ተሳካለ አሜን የሚባል ዘና በቅርቡ ተሰማለ አሜን እስቲ አሜን ላንተም የማይመች እንዲ ሆኘ እንትና ጋር ሄጀ በዛ ገባውና በዚህ ወጥቼ ዋስ እንዳትል የትም ሳልልክም ብር ተበደርኩና እንዳትል ብር ድር የለም እዛ ጋር አንድ አጎታ አለ እሱ እንትና ሄዶ አናገረ እንዳትል ማንም ሰው የለም ምንጩ ሳይታወቅ ክብር ያገኛል ያየ ሰው ሁሉ እንደተሳካለ ማይቢ ደግሞ አንዳንድ ሰዎች ከያየ ሐኪም በዚህ ስማችሁ ዜና አለ ቲሞች ያለሽ ኤ አለብሽ እንደዚህ ሆናል እግዚአብሔር ይህን ያለ ዛሬ ድንገታዊ ፈውስ ያገኛል ድንገታዊ ክብር ያገኛል ድንገታዊ ስኬት ያገኛል ታሪክ ሙሉ ይቀየራል ገበታን በፊት ያዘጋጀልኝ
በጠላቶቼ ፊት ለፊት ራሴን በዘይት ሶስተኛ ይዘጋጅልሃል። ምን ይሆንልሃል? የተኛ ጉዳይ ይሁን ጦሶ ከየት ላምጣ ጦሶ እንዳትል አንተ ሲትት ያም ይስተካከላል ያም ይስተካከላል። እነዚያ የደረጉ አጥንቶች ሁሉ ህይወት ያገኛሉ። የደረጉ ተስፋ፣ የደረጉ ሰላም፣ የደረጉ ነገር፣ የደባችሁ ነገሮቻችሁ ሁሉ ይኸው በጌታ ፊት አመቱ ሳያልቅ ህይወት ያገኛሉ። ለዛም እንደ ታላቅ ሰራዊት ይቆማል። አሜን አትልማ? የብዙዎቻችሁ የደረቀባችሁ ተስፋችሁ በዚህ ሳምንት ይታደሳል። ደስታችሁ ሙሉ ይሆናል። አራተኛ ላይ በህይወት እያለክ ያለቀሰው አንተ በቅርቡ ለምስጋና ትቆማለህ። አሜን። በቅርቡ አሜን። እስቲ አሜን። እንደው አልቃሻ ይሆንሽ አንቺ፣ ሁሉ ድካም ይሆንብሽ አንቺ፣ ሁሉ ለሰዎች ሸክም ይሆንሽ አንቺ፣ ማንንም የማይሰማሽ አንቺ፣ መጠጊያ ያጣሽ አንቺ፣ ደስታ ያጣሽ አንቺ፣ እግዚአብሔር እንዲህ ይልሻል፣ ከዛሬ ጀምሮ ለብዙዎች አማካሪ ትሆኛለሽ። አምስተኛ ላይ ከዛሬ ጀምሮ ለማንም መላገጫ አትሆንም። አሜን አትልማ? ለማንም መላገጫ አትሆንም፣ መጫወቻ አትሆንም፣ መሳቂያ አትሆንም። ይልቁንስ ከዛሬ ጀምሮ ማንም ብዙዎች ስለአንተ እስከሚያወራ ድረስ እሱ ነው ወይ እሱ ነው? እሱ ነው እሱ አይደለችም? እሱ እኔ ነኝ በዚህ። ሃሌሉያ! ይኸውልህ ጌታ እንዲህ ይላቸዋል፣ ከዛሬው ጀምሮ አልጥልም አልተውም። አዲስ ቃል ኪዳን ከአንተ ጋር ይገባለሁ። አዲስ ቃል ኪዳን የሴትና የወንድ ኪዳን ወይ በሞት ወይ በአንዳንድ መኪና ይሻራል። ከእግዚአብሔር ጋር የምታደርገው ኪዳን የሚወጣ አይደለም። እግዚአብሔር እንዲህ ይላቸዋል፣ አዲስ ቀለበት ከአንተ ጋር አደርጋለሁ። አዲስ ኪዳን አደርጋለሁ። አዲስ ኪዳን አደርጋለሁ። የመጨረሻ የመጨረሻ በህይወት ዘመኔ ማንም አይቋቋምም። አሜን አትልማ? በህይወት ዘመኔ ማንም አይቋቋምም። ያንተ ጉዳይ በበሽታ አይመለስም፣ በሰዎች አይመለስም። ነገሬ አዲስ ይሆናል። አንድ ደግሞ የመጨረሻ ካንተ ከኋላ በኩል ያለው ስብሰባ አለ፣ የሰማው ወሬ አለ፣ እንዲህ እንዲህ ይባላል የሚባል ሰመ ዜና ሰምተሃል። እግዚአብሔር እንዲህ ይላቸዋል፣ ያ ዜና አይሰራም አይጸናም፣ አይሰራም አይጸናም፣ አይሰራም አይጸናም። እኔ አባቴ መልካም አድርጌልሃለሁ፣ በኢየሱስም ሆኖልሃል። ለጌታ በደም ክብር አምጣና እኔ ዛሬ በማገለግለው በጌታ ፊት እንደ ዛሬ ማነው በሚሊዮን የሚቆጠር ሰው አገልግዬ አውቃለሁ። ግን እኔ ሬሽዮ እኔ አቨሬጅ ሳየው ማነው ዛሬ ሰው እንደሚጎበኝ ያህል መቼም አልተጎበኘም። እኔ አቨሬጅ እኔ ሬሽዮ ይሄን አይቻለሁ። እንዲህ ይሆናል። እስቲ አሜን። እግዚአብሔር እንዲህ አለ፣ የምታይ ክብር አድርግ ዘንድ ኪዳን እገባለሁ። ከዛሬ ጀምሮ ማነው ያንተ ከፍታ አይወሰድም። ወንበሩ ከተሰበረ ትከፍላለህ። ወንበር ላይ ቆምልኝ፣ ወንበር ላይ ቆም፣ በራሴ ወንበር ላይ እ ሁሉ ሰው ወንበር ላይ ይቆማል። ውጣ ውጣ ውጣ! እናንተም ሲውጡ ጀምበራበሬ ጌታ ብሎኛል ኖረ በኪዳኔ አጠልቅ
አስገብኝ ጀምሮ አበሌ ጌታ ብሎኛ ወደ ላይ ወደ ላይ ወደ አስገብኝ ጀምሮ አበሌ ጌታ ብሎኛ እልል ተጭወት ለጌታ ይሰማ አሌሉያ ውደድ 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 ጩኸት ለጌታ እልልታ ለጌታ የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በልሂር ተነሳና ተፈቶ ዝም የለም ተፈቶ ዝም የለም ይሰማል ጩኸት ይዘምራል የፈታኝ እኔ አለ ላዳነኝ ለኢየሱሴ ለአባትዬ ለፈታኝ ላዳነኝ ለኢየሱሴ ታሪኬ ታሪኬ ሱሳባይ ታሪኬ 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 ሱሳባይ ታሪኬ ኢየሱስ ይኑከታን ገሊዶጌ ታሪኬ መስቀላን ከቀቲ ሃይቅዶጌ ታሪኬ የሱስ ሰማይ ትራት ለጌታ የዘ አላጋይ ኮንቦዋሲ አንዳማይ ወንቶዋሲ ማስንቃ ከራቢያጌ አባራው ወነበሲ ጋላታይ ተቀጣ ለኢየሱስ ጩኸት ያምጣ ለኢየሱስ ጩኸት ያምጣ ይደርደር በገናው ይመታ ከበሮ ጠላቱ የተቀጣ ለኢየሱስ ጩኸት ያምጣ ይደርደር በገናው ይመታ ከበሮ ምስጋና ሰ ያ ያ ያ ያ ያ ታላች ወይ ለጌታ ወይል ታላች ወይ ለጌታ ሃሌሉያ ጨታችሁ እንደገና ለጌታ ይስማ አሜን ወይ ወንድም በራስ ላይ ችግራ ታምታ ወንበር ለውጣ አለኮ ወንበር ለውጣልኝ ሁሉ ሰው ወንበር ላይ ይወጣል ወንበሩ ላይ ይወጣ ቆምበት ሁሉ ሰው ወንበር ላይ ይቆማል አሜን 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 አላማው ሊንገረ በሚመጣው ዘመን እስራኤል ስለ ይሰዳል ያዕቆብ ያብባል በሚመጣው ዘመን እግዚአብሔር አንተን ራስህ በእግሪ ያቆማል አንተን ራስህ በእግሪ ያቆማል ያን ብቻ አይደለም የማይወሰድ የማይጠፋ ብርሃን ስልክን አብራልኝ አሜን አሜን እኔ የማቀው አንድ ነገር አለ
ይህንን ስልክ ቀና አብርቼ በአስፋልት ላይ ቢሄድ በህግ ይዤ ያለው ስልክ እዚህ ጋር የሚል ሰው የለም። ቤት ውስጥ ገብቼ ባስቀምጥ ኧረ አጥፋ የሚል ሰው የለም። ይሄ የኔ ስልክ ነው። ከፈለኩ እዚህ ጥዬ እሄዳለሁ፣ ከፈለኩ መንገድ ላይ እያበራሁ እሄዳለሁ። ይሄ የኔ መብት ነው። እንዲህ ነው የሚሆነው። ያንተ ስኬት ለሚወድ ሰው ብቻ አይደለም፣ ለሚጠላም ጭምር የምታይ ነገር እግዚአብሔር ያደርግልሃል። አሜን ነው ወይ? ስልክን አብራ፣ ስልክን አብራ፣ ተበድረ ቢሆንም አብራ፣ አብራ። ትርጉም አለው። እኔ እንዲህ ብዬ ቃል አውጣለሁ። ለነዚህ ስልክ ላበሩ ሰዎች እግዚአብሔር ሆይ ከዛሬ ጀምሮ በህይወት ዘመኔ ጨለማ አይሁንብህ፣ ጨለማ አይሁንብሽ፣ ጨለማ አይሁንብህ። እስቲ አውል እስቲ ስልክን ወደ ራሴ አብራ፣ ወደ አይኔ አብራ። አይታይም ይታያል። እሺ ሁላችሁ ወደ እኔ አብሩ፣ እኔ ጋር አብሩ። እስቲ ወደ እኔ የታል ሽው ሸባለው ሰው እስኪ ዝቅ በሉና ወይ ሄ ሃሌሉያ እንዲህ በሏ። መልሁና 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 ዝቅ በሏ። ከዚህ በላይ ከዚህ በላይ መልሁና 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 ከዚህ በላይ ከዚህ በላይ መልሁና በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር ከዚህ በላይ የተልልታ ምን አለ ከኖረ ምን አለ ምን አለ ከኖረ ምን አለ ምን አለ ምን አለ ከኖረ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው አንተ ስትነሳ ወልነወነ በከፍታ ላይ ታቆማለህ። ዳብሎ ሳይኛ አንደበት በሳት ትሞላለ ጠላ ቃል ካፍ ከወጣ አንተ ከተናገርክ የማይሆን ምን አለ። ትእዛዝ ካወጣ የቀደመ ቢመስለ ወራት ቢቆጠሩ ዘመኑን ጠብቆ እልልታ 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 ንጉሥን የሞላው እልልታ እልልታ ንጉሥን የሞላው ስሙኝ ስሙኝ በግብፅ ምድር ውስጥ በኩር ሲመታ በሞት አንዱ ሌላው እንዳይረዳ እሱ እንዳደረሰበት ምድሪቱን ስትነዋወጥ በለቅሶ በዋይታ ደሙ ከላይ እልልታ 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 ንጉሥን የሞላው እልልታ እልልታ ንጉሥን የሞላው በመንፈሱ ሲሆን የያዝኩት ጥያቄ ከእጄ ላይ ያጣሁ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ ለካ ችግር መከራ ዝም ብሎ መኖር ለካ ያስነሳል ችግር ጥያቄ መኖሩ ሳስብ ብርሃናችሁ ከፍ ወደ ላይ በመንፈሱ ሲሆን
ያስኩ ጥያቄ ከች ለወጣሁ ፈልጌ ፈልጌ የፊቱን ፈገግታ መልኩ ሲያሳየኝ እንኳን ልጠይቀው ራሴን ሳትኮኝ እጆች ከፍከፍከፍ ለካ ያድርሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ ለካ ያድርሳል መከራ ዝም ብሎ መኖር ወደ ላይ ወደ ላይ ወደ ላይ ሲያሻትታ ዘበኝ ሚልኩልትና ቀኝ ሲያሻትታ ዘበኝ ሚልኩልትና ቀኝ ከየት እንደመጣው ማውቀ ወረደኝ ምን ይሉኛል ብዬ ለክብሬ ሳንሳሳ እንደለመደ ቆየ ማነው ወደ ላይ ወደ ላይ ወደ ላይ ክብር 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 እልልታ ጨብጨባ ከመሳራው ጋር ሲ ሲያሻትታ ዘበኝ ሚልኩልትና ቀኝ ሲያሻትታ ዘበኝ ሚልኩልትና ቀኝ ከየት እንደመጣሁ ማውቀው ወኔ ነኝ ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደ ብዬ ወደ ላይ ወደ ላይ ወደ ላይ ይለይልኝ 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 የጌታ ነኝ ይለይልሽ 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 የጌታ ነሽ ሞቶ የቀረውን አይደለም አመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብሩ ሲታይ አሁንም ባዶ ነው አንተ ወደ ላይ ወደ ላይ ይሄን ነው ይሄን ነው ይሄን ነው የማመልከው አሜን ነው ወይ? ደስ ያለው ሰው ለጌታ ክብር ያምጣና ይቀመጣል። አሜን። Yeah, nah.